فكر تجمرة أنت هلت تبالة جزي هنا جودة كفودا قم تعلفنا وسبسب بونا مكنيات هلوم نباري هونال زاري من ناچو سوش تاليا ودو ميون تقدو يتلا يواجون يدرو يفكر هقاراجون يمينافقو يما يرسوناجو برغت سميتو قلال لحوني جلال سلام اندت قو ياجو يه چانالا بيت سبوش زاري يدرو يفكر هقاروچاجو غار يمن ملس فلاغو تيالاجون امستكو كبوش ودن نانتلا درسو ديجالو فيديون اندم تودو تناندمي تقماشو لطراترم لايك بمادرق نجمر يما جمر ياوكو كب تاورسنو የታውረስ ሰዎች ወደ ግንኙነት ከመግባታቸው በፊት ጥቅምና ጉዳቱን በተቻላቸው መጠን ያገናዝባሉ። ይህ ማለት የድሮ አጋራቸው ለመርሳት ይቸገራሉ። በዚህም ሁለተኛ ድልን ለመስጠት ፈቃደኞች ናቸው። ግንኙነቱን ያድናል ብለው ያመኑትን ነገር ሁሉ ያደርጋሉ። ይቅርታ ማድረግ ታዲያ የመጀመሪያው አማራጭ ነው። ነገር ግን የታውረስ እድል ወይም ይቅርታ ዘላለማዊ አይደለም። ግንኙነቱን ለማዳን ሁለተኛ ድል ይስጡ እንጂ ሶስተኛ ድል የሚባል ነገር ታውረሶች ጋር የለም። سلا تاورس كوكب يسيتو جيه وندوش دكاما غون تانكارا غون بيساروت يمياوات اتشو سرا بفكر غري نتلا يمينو راتشو بحاري بميلو ارسوش راسون جلو فيديون سرا لن فيديون سنلا كرمو اندرساتشو سبسكرايب مادرك ام فيديوم لايك ادرگو هلا تنياو يمنا غنيو كوكب بيساسنو يا بيساس سوش عالمن بس اگير داك علمي من ملكتا عزما ميال لاتشو حساباوي سوش ناتشو ይህ ማለት ሁለተኛ ሶስተኛ አልፎ ተርፎም አራተኛ ድልን ለድሮ ፍቅረኞቻቸው ሊሰጡ ይችላሉ። አልበዛም እንዴ ካላችሁ እነዚህ ሰዎች ስላለፈው ግንኙነት ከመጥፎ ነገሮች ይልቅ መልካም ነገርን ማስታወስ ይቀናቸዋል። ይሄ ባህሪያቸው ደግሞ የናፍቆት ስሜት እንዲሰማቸው ያደርጋቸዋል። ስለዚህ ለድሮ አጋሮቻቸው ስልክ መደወል አለያም ቴክስት ሊጽፉ ይችላሉ። ነገር ግን በተመሳሳይ ስህተት ተመሳሳይ ጉዳት እንዳይደገም ከቀድሞ ስህተት ትምህርት ወስዶ ትክክለኛ ውሳኔ መወሰን ከፒሰስ ሰው የሚጠበቅ ነው። ቀጣይ የምናገኘው ኮከብ ካንሰር ይሰኛል። የካንሰር ሰዎች በቀላሉ በፍቅር አይወድቁም። ይሁን እንጂ ያፈቀሩለት ያለ ስስት በሙሉ ልባቸው ነው። ሙሉ ማንነታቸውን ለግንኙነቱ በመስጠት ጠንከር ያለ ፍቅር ውስጥ ስለሚወድቁ ግንኙነቱን ለማቋረጥ በጣም ይቸገራሉ። ወደ ቀድሞ የፍቅር ዘመናቸው ለመመለስ የሚጓጉ ሰዎች ናቸው። ያለፈ ስህተቶችን በማለፍ ነገሮችን ጥሩ ለማድረግ ይሞክራሉ። ከረጅም ጊዜ በኋላ ግን የካንሰር ሰዎች ፍቅር ብቻውን ግንኙነቱን ለማስቀጠል በቂ እንዳልሆነ ይረዳሉ ይላል የአስትሮሎጂ ጥናት። ራሱን ጅሎ የምንሰራው ቪዲዮ ይኖራል። እሱ ቪዲዮ ቀድሞን ይደርሳችሁ ይሄን ቪዲዮ ላይክ ማድረግ እንዲሁም ቻናላችንን ሰብስክራይብ ማድረግ አትርሱ። ቀጣይ የምናገኘው ኮከብ ቪርጎ ይሰኛል። ይሄ ኮከብ ፍጹምነትን የሚወድና ጎበዝ መራጭ እንደሆነ ይታወቃል። በቪርጎ ምልክት ስር የተወለዱ ሰዎች ታዲያ የፍቅር ምርጫቸው ለእነርሱ ምርጥና ፐርፌክሽኒስት ወይም ፍጹም የሆነ አጋር ስለሆነ ወደ ቀድሞ አጋሮቻቸው መመለስ ይፈልጋሉ። ቪርጎዎች ኩሩ ናቸው። እናም ሁሉንም የይቅርታ ድሎች እንደጨረሱ እርግጠኛ ካልሆኑ በቀር ግንኙነታቸውን ለመቀጠል ፍላጎት ያሳያሉ። ቀጣይ የምናገኘው የመጨረሻ ኮከብ ሊብራ ይሰኛል። በሊብራ ምልክት ስር የተወለዱ ሰዎች ደግ ልብ ያላቸውና ከሰዎች ውስጥ ምርጡን ለይቶ ለማየት የታደሉ ሰዎች ናቸው። ይሄ ባህሪያቸው ታዲያ ተተዋቸው ለሄዱ አጋሮቻቸው ሳይቀር ሁለተኛ እድልን ይቅርታን እንዲሰጡ ያደርጋቸዋል። ሊብራዎች ተጎጂ የሚሆኑት ሌሎችን ለመጠራጠር ዝግጁ አይደሉም። ይልቁንም ሰውን በማመን ያምናሉ። የድሮ አጋሮቻቸው ሊብራ ከነበሩ በእርግጠኝነት ይቅርታ በተጠይቋቸው ይቅርታቸውን ይቀበላሉ። ወዲ የቻናል ቤተሰቦች ለዛሬ ያልኩት ይሄ ነበር። ቪዲዮ ከተቀማችሁ ላይክ አድርጉ፣ ካልተቀማችሁ ዲስላይክ አድርጉ። ሐሳብ አስተያየት ካላችሁ ኮሜንት ላይ መጻፍ ትችላላችሁ። ቀጣይ በአዲስ ቪዲዮ እስከምንገናኝ ሰላማችሁ ብዝት ይበል። ቸር ቆዩልኝ።